ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ደህና ይስጥልኝ። እሺ ብሬክስ እንዴት ነኝ? ወንድም ደህና ነህ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። አይው ለኔ ወንድም ይሄ መልክልህ ሰውዬ ማለት ነው የሽማይ ነው። እኛ ሁሉ ያሳደገን እሱ ነው። ከዚህ በፊት ከቢያንስ ከሁለት ወር ነው ከሶስት ወር በፊት እግሩ ላይ ከጉልበት በታች አሞት አዲስ አበባ ሆስፒታል ካልተቆረጥ አይሻልም ምናምን ተብሎ ነው የተቆረጠው። ሁላችንም ተባብረን ነው 200,000 ብር ከፍለን ያሳከም የተቆረጠ ማለት ነው። አሁን ደግሞ ሁል ጊዜ እንቅልፍ የለውም፣ ሁል ጊዜ አቃጠለኝ ነው የሚለው፣ ምንም እንቅልፍ የለውም እና ድጋሚ ከዚህ ከእንትኑ ስር ከላይ ማለት ነው ከላይ ካልተቆረጥ ከአሁንም ምንም ትርጉም የለውም ምናምን ብታብሎ ሁለተኛ ነው አሁን የሚቆረጠው። እና እኔ ወንድ በተቻለ ብትተባበር ደስ ይለኛል። በጣም የምኞት ሁሉ ያሳካልኝ ወንድም እና በተቻለ መጠን ሸር ብታደርግልኝ ደስ ይለኛል። እኔ ወንድም ውድ ኢትዮጵያውያን በያሉበት ሁሉም ሰው አይቶት ያለውን ረድቶን አሁን ደግሞ ተቆርጦ ቢያንስ አንድ ቀን እንኳን ሰላም እንቅልፍ ተኝቶ ያው ወደማይቀረው ዓለም ሁላችንም አይችለውን ያው እንቅልፍ እንዲተኛ ነው የምፈልገው። ገብቷል? ተሽሎት ወይም ዲኖ የሆነ ነገር ያደርጋል ብዬ ሳይሆን ቢያንስ ሁሉ ጊዜ እንቅልፍ ነው ያመረው። አሁን በአሁኑ ሰዓት ምንም እንቅልፍ የለውም፣ 24 ሰዓት ማለት ነው። እና ይህኔ ወንድም በተቻለ ማለት ነው ሸር ብታደርግልኝ። ሁል ጊዜ የተቃጠልኩ ነው የሚለው፣ ምንም እንቅልፍ የለውም። ወላሂ ምንም እንቅልፍ የለውም። በቤት ውስጥ ምንም የተሻለ ሰው የለም ማለት የኢትዮጵያ ኑሮ ማንኛውም ሰው ያውቀዋል። እንደ ማንኛውም ገበሬ ሰርቶ ነበር የሚተዳደረው። እና በተቻለ ሸር አድርግልኝ ነው ምን እንደምንም አላውቅም ብቻ ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻ የፌስቡክ እና ዩቲዩብ ቻናል ተከታታዮች፣ በእውነት ቪዲዮን ከመቅረጽ በፊት በጣም ነው እንትን ያልኩት፣ ስሜታዊ ሆንኩት እና በጣም ያሳዝናል። የልጅቷን ድምፅ ስሰማ በጣም ነው ውስጤን የተረበሸው እና እነዚህ አባትን በጣም ያሳዝናሉ። በእውነት እጅግ በጣም ይከብዳል። ያው እንግዲህ የባንክ አካውንቱ ይሄ ነው እንደምታዩት ማለት ነው። እጅግ በጣም የሚያሳዝን ነገር ነው። ልብ ይሰብራል፣ ያማል። እኔ እንደዚህ አይነት ነገሮችን አልችልም። የሆነ ውስጤ በጣም ነው የሚያመኝና በተለይ እንደዚህ ሲያለቅሱ ምናምን ሳይ እምባዬም ቅርብ ነው፣ ደስታዬም ቅርብ ነው። የሚገርማችሁ ነገር እና በጣም ነው ውስጤን የተረበሸው። ለማንኛውም በቃ እባካችሁ የምትችሉትን አድርጉ። የባንክ አካውንቱ እዚህ አለ። የልጅቷ ቁጥርም የምትፈልጉ ካላችሁ ከላይ አለላችሁ እንደምታዩት በዛ መደወል ትችላላችሁ። በተረፈ ግን እባካችሁ ይህንን የምትሰሙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊሙም ክርስቲያኑም እባካችሁ እባካችሁ እንዳው በፈጣሪ ስም ይሁንባችሁ፣ እንዳው በአባት አንጀት ይሁንባችሁ። ስለ አባት ስትሉ ሼር በማድረግ ተባበሩ። መርዳት የምንችል በአቅማችን እንርዳ፣ መርዳት የማንችል ደግሞ መርዳት ለሚችሉ ሼር በማድረግ እንተባበር እላለሁ። አመሰግናለሁ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሬክስ ሀበሻዊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ውድ ጓደኛዬ ብሬክስ ሀበሻዊ ለዚህ እድል ለሰጠኸኝ በቻናል መጥቼ እንዲህ ራሴን ለማስተዋወቅ ማለት ነው በጣም ከልብ አመሰግናለሁ። እንዲሁም ውድ የዚህ ቻናል ቤተሰቦች በሙሉ እኔ ከአረብ ሀገር በቅርብ ጊዜ ወደ ኢትዮጵያ ተመልሻለሁ። አሁን በኢትዮጵያ ሆኜ የዩቲዩብ ቻናል አለኝ። አስተማሪ፣ ጠቃሚ፣ ለእናንተ ጥሩ የሆኑ ነገሮችን ለማቅረብ በዝግጅት ላይ ነኝ። እንዲሁም ጀምሬዋለሁ ማለት ነው። እኔ የማቀርበው ፕሮግራሞችን ለምሳሌ በውጭ ሀገር የሚኖሩ ኢትዮጵያውያኖችን ወደ ኢትዮጵያ ሲመጡ ምን አይነት ስራ ሰርተው መለወጥ እንደሚችሉ የሚያብራሩ ቪዲዮዎችን እሰራለሁ። እንዲሁም ደግሞ በተጨማሪ የተጣፉ ሰዎችን ለማፈላለግ በጅማሮም ነኝ
እቅድም ይዣለሁ። እንዲሁም ደግሞ ሌሎችንም ጠቃሚ፣ አስተማሪ፣ አዝናኝ፣ ጥሩ የሆኑ ፕሮግራሞችን ለማካተት ያው ሁሉም ነገር ፕሮግራሜን ጨርሼ በዝግጅት ላይ ነኝ። አሁን የቀረኝ የእናንተ ወደ ቻናሉ ቤተሰብ በማድረግ ብዙ እውቀቶችን ሰባስበን ሼር መደራረግ ይቀረናል ማለት ነው። እና ውድ ብሬክስ ሀበሻዊ የቻናሌን ሊንክ በኮመንት ያስቀምጥላችኋል። በዛ እያረጋችሁ ወደ ቻናሌ ገባ ገባ እንድትሉ ጋብዛለሁ። በተረፈ አመሰግናለሁ። እግዚአብሔር ይስጥልኝ።